ድረስ ለመላ ኢትዮጵያ ሕዝብ ይድረስ፣ ለመንግስት እንዲሁም ለሚመለከተው ሰው በሙሉ ይድረስልኝ። እኔ ዛሬ ውዶቼ በአዲስ ነገር ነው የመጣሁትኝ። በአዲስ በሚያሳዝን ውስጤ ልቤ ስለተነካ ይሄንን መልእክቴን እንኳን ለሚመለከተው ሰው ይድረስልኝ ብዬ ነው በጣም የተጸጸትኩበት፣ ያዘንኩበት፣ ያለቀስኩበት። እኔ በጣም ብዙ ዘመድ ብዙ ቤተሰብ ሞቶብኛል። ሞት ከእግዚአብሔር የሚሰጥ ሰው ልጅ ሲሞት ተጠርቶ ነው የሚሄደው። እግዚአብሔር የፈጠረውን ሰው ነው የሚወስደው። ሞት በጣም ጥሩ ነው። የዚች ልጅ ግን የሄቨን ሞት ግን ለእኔ ስቃይ፣ ስቃዋን ስሰማ እኔ የእውነቴን ለመናገር እንደዚህ አይነት ኢትዮጵያ ውስጥ እንደዚህ አይነት ጨካኝ ሰው፣ ጨካኝ አረመኔ ሰው ይኖራል ብዬ አላስብም። ያውም ልጅ አለው አባት እንዲህ ሴት ልጅ የሰባት ዓመት ልጅ እንደዚህ አይነት ነገር በእንደዚህ አይነት ሁኔታ ሲጎዳ ታሪኩን በመስማቴ በእኔ እድሜ እንደዚህ አይነት ነገር መስማቴ በጣም ስላሳዘነኝ ለሚመለከተው መንግስት ስፔሻሊ መንግስት ጋር ሊደርስልኝ ነው ፈልገው። እኔም ባለኝ አቅም ባለኝ የምችለውን ድምፅ እንድሆን ስለፈለግኩኝ ነው። እስከ ዛሬ እንደዚህ አይነት ድምፅ ውስጥ ገብቼ አላቅም። ዛሬ ግን ግድ ስለሆነብኝ ግድ ለወደፊት ለሚወለዱት ህፃናት፣ ለሚወለዱት ሴቶች፣ ለሚሞቱት፣ ለሚጎዱት ህፃናት፣ በየቦታው ለሚደፈሩት ሴት ብቻ አይደለም ውዶቼ፣ ሴት ብቻ አይደለም ወንዶችም እየተደፈሩ ብዙ ታሪክ ሀገራችን ላይ እየሰማን እያዘንን ይኸው ስንት ዓመት ሆነን። አሁን ግን ፍርድ ይምጣልን፣ ፍርድ ይምጣልን። ልጅ አለኝ እወልዳለሁ፣ ወደፊትም ልጅ አሳድጋለሁ፣ ልጅ አሳድጋለሁ ለምትሉ ወንድም ሆነ ሴት ይሄ የህግ መውጣት ለሁላችንም ይጠቅማል። ለወደፊት ለሚኖሩት ህፃናት፣ ለወደፊት ለሚወለዱት ህፃናት፣ ለወደፊት ለቤተሰቦቻችን ራሱ ጥሩ መፍትሄ ይገኝበታል ብዬ ስላሰብኩኝ ነው። እና ፍትህ ለሄቨን ፍትህ እንዲገኝላት መንግስትን፣ እንዲሁም ደግሞ የሚመለከታችሁ በሙሉ በትህትና ጠይቃለሁ። ይሄ ቀላል ነገር አይደለም። ህፃን ልጅ በአፏ አሸዋ ተጨምሮ እንዳትጮ እንዳትጮ ድምፅ እንዳታወጣ አሸዋ በአፏ ተሞልቶ የተደረገው ግፍ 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 ቤትም ዓለም ላይ ተሰምቶ የማይታወቅ ግፍ ነው አሁን ያየነው። እና እባካችሁ መንግስትንን የምትሉ እንችላለን እናውቃለን የምትሉ ጠበቃዎችም ሆኑ ዳኞችም ቢሆን በዚህ ሰውዬ ላይ ፍርድ ይሰጥ። ለሌሎችም ወጣቶች ለሌላው ህዝብ ትምህርት እንዲሆንልን አደራ አደራ እለምናለን። ዝቅ ብዬ እየለመንኩ ነው። አደራችሁ በዚህ ልጅ ላይ ፍርድ፣ ከባድ ፍርድ ይሰጥ፣ ከባድ ፍርድ ይሰጥ። ሀገራችንም ላይ ትልቅ ህግ እንዲወጣልን እንፈልጋለን። ህግ እንዲወጣልን፣ ልጆች እንዳይሰቃዩ፣ ሴቶች እንዳይደፈሩ፣ ሴቶች እንዳይሰቃዩ፣ ህፃናት ወጥተው በሰላም እንዲገቡ፣ በሰላም ወጥተው እንዲጫወቱ ትልቅ ህግ ያስፈልገናልና ህግ ይቀየርና ህግ ይውጣልን እያልኩኝ በትህትና መንግስቴንም መንግስታችንን ወይም ደግሞ የመንግስት አካላትን ወይም ደግሞ የሚመለከተው በትህትና እየጠየኩኝ ነው። ፍትህ ለእህታችን ፍትህ። ጠዋት ረፍዳለክ አርማ እየተነሽ ሰዓት ይባል ብለን ሰዓት አምጣ ስተሳይን ተነሳው አሲተር ቁርስ ሰርቻለሁ ብለን ቁርስ በላ። እንደዚህ የሚያቃጥል ሁለት ሰዓት ላይ ማይወጣ ጸጸት ማይወጣ ሞት እኮ ከእግዚአብሔር ከፈጣሪ የመጣ ነው ውዶቼ። የሰው ልጅ ይፈጠራል፣ ይወለዳል፣ ይሞታል። እሱ በሰዓቱ በወቅቱ እግዚአብሔር በፈቀደ ሰዓት ይጠራዋል። ይሄ ግን ህፃናት የህፃናት ላይ የሚደረገው ግን በሴቶች ላይ የሚደረገው ግን በጣም በጣም አሳዛኝ ነው። ይህን የሰማው ጊዜ እንቅልፍን ያጣሁት አማራ ባንክ የሚሰራ እንትን ቤት ሲሰራ ወድቆ እሱ እየሰራን ከፍተናል፣ ጀምረናል ስራ። እችስ ምስኪን እናት ወገን የሌላት ዶክተር ወርቁ ይባላል። አጥንት ቀዶ ሕክምና ሐኪም ነው።
ተደጋጋሚ ይደወላል ስልክና አንስት ምንድነው ስልክ ይደወላል። በጣም ጥሩ። ከዛ ራን የሚያደርገን ልጅ አለ። ራን ማለት እቃም ያቀብላል። ከዛ እሱ አንስቶ ያበቂያለች ልጅ ታማለች የሚል ነው የተነገረው። እና ከዛ ሲስተር ልጅ ታሞብሻል እየተባለ ነው። ሁለት ሰዓት አሁን እኮ ነው የገባው። አስቡት እንግዲህ ስራ ላይ ሆናችሁ ሰላም ነው ቤቴ ሰላም ነው ልጆቼ ሰላም ናቸው ብላችሁ ልጃችሁ ምን እንደምትደረግ ቤታችሁ ምን ጉዳት እንደደረሰባት እንግዲህ በሰው ስትሰሙ አስቡ አስቡ። እንግዲህ እናንተ ልጅ ብትሉ ሰው ይተካ ተብሎ ሌላ ሰው ተተካ እንትን ብቻ ነው ከላይ ያለው ጋውን ብቻ ነው ያለኩት። ሌላውን አልቀየርኩም። ቀየረት እየበረርኩ እ ባጃጃ ገባ። በጣም የሚያሳዝን እኮ በጣም የሚያሳዝን። ስገባ ጓደኛ አይተኝ በራ ገባች። እየበረርን ወደ ቤት ሄድን። ወደ ቤት ስንሄድ ማንም የለም። የኢትዮጵያ ሕዝብ ይሄ ትልቅ የኢትዮጵያ ሕዝብ ሀዘን ነው። የመላ ኢትዮጵያዊ ሕዝብ ሀዘን ነው። በቤት ተከራይ ሁኜ ከቆየ ሁለት ዓመቴ ነው እና በቃ አባከስ በጣም ጎበዝ ናት እና ምግቢ ሳሳት መጣለ አልመጣም ግን መጣለ ነው ምላት ሸቴ ና መጣለ ብያት ነበር የሄድኩት እና ምግቢ ትመጣለች አለች ምሳ ሰዓት እያልኳታለች ገባች ቤት ሽንቴ ልጅ ና ብላ ሄደች ነው ምትል ውሃ ስጭኝ ብላ ሽንቷን ብሸናሽ ቁጥር አስለምጫታለሁ። በእናንተ ይሄ በእኔ ቤት ባንቺ ቤት ባንተ ቤት ይሄ ነገር ተፈጽሞ ቢሆን ምንድን ነው የምትሆኑት? ሁላችንም ማየት ያለብን በእኔ ቢሆን ኖሮ ብለን ነው። ሳትጠቀምበት እንግዲህ ሲጠብቃት ቆይቷል። ልጅ ናት እና ብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው ሱ ቤት። የእኛ ፊት ወደዛ ይዞረ ነው ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ልክ አጋጣሚ ውጭ ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏ ሞልቷታል። የግፍግፍ ውዶች አሸዋ በአፍ ተጨምሮ ልጅቷ ድምፅ ባታወጣ በጉሮ አፏ አሸዋ ተደርጎ ማሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትን ላይ እንትን ገብተው ይዘውልኝ ነበር ነው በዓለም ላይ ታይቶ የማይታወቅ ወንጀል ነው እዚች ልጅ ላይ የተፈጸመው የተደረገው ሰምተህ ነው። በስንጅጣዋን በማህፀኗ የተጠቀመው ማህፀኗ እስከጅሳ ተበርግዳል። ጌታ በየሱ ጀርባ ቅባችን ብቻ ነው። እግዚአብሔር አምላኮ ፍርድ ስጥ። እግዚአብሔር አምላኮ ፍርድ ስጥ። በእውነት በዛች ምድር ላይ እግዚአብሔር አምላክ ፍርድ ስጥ። እንደገባ ነው የተገኘ መስጠጣትም ለዚህ ተገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የትጥላታን እኛ ደጃፍ እኛ ደጃፍ ጥግ ልጆች የሚጫወጡባት ዝም ብለን ሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንድ ሻወር ይወስዱባታለን። እዛችን ሻወር ይታታችን ዝም ብለና ልጆች ነው የሚጫወጡባት ከኛ በር ጥግ ነው። እዛ ለደቂቃ እንቅፋት ሲመታቸው ሲወድቁብን እንዴት እንደምንሳ እግዚአብሔር አምላኩ ይቅር በለን በደላችን በዛ። እግዚአብሔር አምላኩ ይቅር በለን። ማንም አይገባም። ዘመዶቹ እራሱ ያጣም ይፈሩት እና ቤተሰቡ ይፈራቸው ውጭ ነው የሚያድረው። እና ጥቤ ያሰጠሁት ልብስ ነበር ሻርፕ። የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ እሷ ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ ዝጋት ሁኔታች ትንሽ ያቺ እንትን ልሾ ያልኩ ሻወር ምትመስል እዛች ጋር አስራታን ሻርፓን ወድቃ ምትች ለማስመስል ከዛ በምላጭ ተልትሏታን ጠል ሰውነቷ እግሮቿን በሁሉም በምላጭ ወድቃ ምትች ለማስመስል ግን በምላጭ እንዳለ ተልትሏታን ካረገ በኋላ ይሄ ሁሉ ግፍ ምንድነው? ምንድነው? ምን አስፈለገ? ለምን አስፈለገ? የጭራቅ ጭራቅ እኮ ነው። ሰው አይደለም፣ ይሄ ሰው አይደለም ውዶቼ፣ ሰው አይደለም። እሱ ከቤት ቀርቷል። ከዛ ደንስሶ ቁጭ ብሏል። የሶስት አመት ትንሽ አይቷለች። ሰው መሆኑንም እጠራጠራለሁ። ሰው መሆኑንም እጠራጠራለሁ። በእውነት ታወድቃ ከታለች ትዳ እንደዚህ ጎትታ ነው መጣ ጠራች የምትለኝ እህቴ ትገኝታለች።
ስጠራት አስመኝም ብላ መጣጣ ነገረችኝ አለች። ሰውጣ የለችም አለች። ሰውጣ የለችም። ውይ ውይ አረፋለች። በጣም ቀዝቃዛ ናት አለች። በጣም ቀዘቀዘችኝ ቀን በህይወት የለችም ጮ ሰፈሩ መጣ። እንዲህ ግን ሚውዚክ ነው ቤት እንግባለች። ቀጣም ክፈችዋሉኝ አለች። እንደምንም ብዬ እህቴ 15 ዓመቷ ነው። የእውነት ብነግራችሁ ብዙ ዘመድ አልቆብኛል። እንደዚች ልጅ ግን ያዘንኩበት እንደዚች ልጅ ያዘንኩበት የደነገጥኩበት ሶፋሌ ተገርሞ ያየኛል። እጮሃለሁ ሆናል ስለ ሊመጣልኝ አልቻለ። ከዛ ከፈትኩ እሷን መሬት አስታኝ ከፈትኩ። የእሱ እህቶች ናቸው እንዳልኩ ዙሪያውን በሙሉ እህቶች ናቸው። እና ተቀብለው ጊዜው ያው ህይወት እንደሌለች ያውቃሉ። በጣም ትልልቅ ሰዎች ናቸው ግን እንግዲህ ከሱ ቤት ግጥሞ በሩ በቀገዱ። ይህንን ደግሞ መስማትም ያስፈራል። ግን ውዶቼ ይሄ ለሁላችንም ትምህርት አቤት እንድንል ማለት አለብን ማለት አለብን። የዚች ቤት የመጨረሻ መሆን አለበት በሀገራችን ላይ። የዚች ልጅ ግፍ፣ የዚች ልጅ መከራ የመጨረሻ ሆኖ በኢትዮጵያ ውስጥ በቃ የሚባልበት ህግ የሚወጣበት እንደው የገድ ይሄንን መከራ ያደረገ እንደዚህም ያደርግ ወይ እጁ ይቆረጥ ወይ እግሩ ይቆረጥ፣ የሆነ ቅጣት ወጥቶ እግዚአብሔር በሆነ ቅጣት ቅጣት ከባድ ቅጣት መሆን መደረግ አለበት ብዬ ነው የማስበው በእውነት። አለበለዚያ ይሄ ሰውዬ እንግዲህ ስንት ልጅ ነው የጎዳው፣ ስንት ህፃናትን ጎድቷል ማለት ነው። እኔ ያልተሰማ ደግሞ ብዙ ታሪክ አለ። ሾም ገረጋንቴ የለም ደቅቅ ያለው ገረጋንቴ እሱ ነው አፏ ሞልቶ የተገኘው። ሐኪሞቹ አሳይተዋል አስክሬን ምርመራው ውጤት ጋሾውን ማሳይተዋልና ከዛ በኋላ ነው እንግዲህ ለእኔ የተደወለልኝ በባህል እህቴ ደውሉልኝ ብላ ላገኘችው ሰው አስደወለች። በመንገድ ቡዶ ጋስተርስ እንዴ የለችም በሰው እጅ ነው የጠፋች። ቡዶ ጋስተርስ ቡዳ የሚያጠጣ የሚባል አለ እና ወደ ቡዳ ያጠጣ ሆን ብሎ ነው የወሰዳት። እንትን ለማላስ አሻራ ምናምን እንዳይነሳ ያውቃሉ እህቶቹ። ከዛ ሰውየውም ተናግሮ ሰዷት ሲላቸው እኔ ወደምሰራበት ሕክምና ተቋም ነው የወሰዷት። በመሀል እሱም ቁጭ ብሎ ነው እኔ መጥቼ በመንገድ ቁጭ ብሎ ሊመጣልኝ አልቻለም። እየጮፍ ሊተባበረኝ አልቻለም። በኋላ እባክህ እባክህ አንተን ብዬ ነው እዚህ ግቢ የገባሁት፣ እናንተን ብዬ ነው፣ ሌላ ዘመድ የለኝም፣ ዘመዶች እናንተ ናችሁ ያልኩ ነው የምጮኸው። እና አብረው የሄዱት ባለማጀ ስንት እናት እንግዲህ ውዶቼ፣ በዚህ ሁኔታ ይሄ ሰው ስንት ህፃናት እንግዲህ ያልተሰማ ያልታወቀ በየቦታው ስንት ህጻናትን በእንደዚህ መንገድ በድሎ ሊሆን ይችላል። ስንት ህጻናትን ደፍሮ ሊሆን ይችላል። ስንት ህጻናት ይሄኔ በየቦታው እየሞቱ እየጠፉ የሚቀሩት በእንደዚህ አይነት ሰዎች ሊሆን ይችላል። የማናውቀው ጉድ ነው። እና ይሄ ህግ በጣም እንደዚህ የተገኙትን እንደዚህ አድርጎ የተገኙትን ከባድ ህግ ሊወጣ ይሄ ሁሉ አይሆንብንም ውዶቼ። እና ለሚመለከተው መንግስት፣ ለሚመለከተው ለማንኛውም የመንግስት አካላት ይሄ ይድረስልን። ህግ ይውጣልን፣ ህግ ይውጣልን፣ ከባድ ህግ ይውጣ። በአገራችን ላይ ህግ ተቀይሮ እስር ቤት መግባት ሳይሆን ይሄንን ወንጀል የሰራ እጁን ይቆረጥ፣ እጁ ይቆረጥ። እኔ የእውነት ምንም አላት እንደዚህ ግፍ በሰው እግዚአብሔር በፈጠራቸው ልጆች ላይ እንደዚህ ግፍ የሚፈጽመው ሰው እጁ ይቆረጥ፣ እጁን። እንደዚህ አይነት ከባድ ህግ ካልወጣ ውዶች፣ ያለበለዚያ ልጆቻችን አለቁ፣ በቃ አለቁ። እና አብረውኝ የሄዱት ባለባጃጁ ማፏለ እነሱም በጣም እንትን ብለዋል። የምታውቀው ነገር ያለ ነው የሚመስል። የምታውቀው ነገር ካለ እባክህ ንገራት፣ ችሪ ተጨንቃለች፣ በህይወት አለች፣ ዝም ነው የሚለው። እና እናውጣና ሰው ጠይቅልን። ሁለት ዓመት ስኖር እዛ ሰፈር ሰው አላውቅም፣ ሰው አላውቅም ከእነሱ ውጭ። ምክንያቱም ጠዋት እወጣለሁ፣ ማታ እገባለሁ። ማልገባበት ቀን ነው የሚመጣውና እናንተስ ምን ትላላችሁ? ምን ትላላችሁ? ይሄ ህግ መቀየር አለበት። አንድ ትልቅ ህግ መውጣት አለበት ልጆች። ያለበለዚያ የምትወልዱት ወደፊትም እንወልዳለን የምትሉ ሰዎች ራሳችሁ በዚህ ፈርዳችሁ ነው። ይሄ ነገር ለሁላችንም ለማንኛውም አባትም ሆነ እናትም ሆነ ወንድምም እህትም
ለማንኛውም ሰው ጉዳት ያለው ነገር ስለሆነ አቤት እንበል፣ አቤት እንበል፣ ኡኡ እንበል። ይሄ ህግ መቀየር አለበት። መንግስታችንም ይህንን ህግ ቀይረህልን የዝች ልጅ ጉዳት፣ የዝች ልጅ ግፍ፣ የዝች ልጅ ይሄ የተሰራው ጉድ ይሄ ታይቶ ህግ ተቀይሮ እንድናይ እንፈልጋለን። እባካችሁ ዝቅ ብዬ ነው የምለምነው። እባካችሁ ህግ ይቀየርልን፣ እባካችሁ ህግ ይውጣልን፣ እባካችሁ ያለቀሰች እናት ያለቀሰችው እንባ ይታበስ፣ ህግ ይውጣ። በእርግጥ ልጇን መልሰው አታገኛት፣ በእርግጥ ልጃቸውን መልሰው አገኟት፣ ግን ፍትህ፣ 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 ፍትህ ልሂበን። የዚች ልጅ ግፍ ግን በጣም የሚያሳዝን በአፏ አሸዋ ተጨምሮ ኢማጅን፣ በአፏ አሸዋ ተጨምሮ እንዳይጮህ የደረሰባት ግፍ። ይህንን እንግዲህ እናንተ ፍረዱት። አብይ አህመድ ይድረስ፣ ለአዳነች አበቤ ይድረስ። መንግስት ነን ለምትሉ ሁሉ ይሄ ነገር ይመለከተናል ለምትሉ ሰዎች በሙሉ ይድረስልን። ፈልገው መልዕክት በተለይ ሴቶች ልጅ ከወለድን በኋላ ለልጅ ብንኖር ክፍተት ሊኖር ይችላል ከባሎቻችን ጋር እና ግን ለልጆች ስንል ዋጋ ክፍለን ልጆቻችን ብናሳድግ አብረን ተራርቀን ባንኖር ነው ማስተላለፍ እንፈልገው። ማንንም ማመን እንደሌለባቸው ጎረቤት፣ በእርግጥ ከባድ ነው። አንዱ ቢላይ አንድ ላይ ተቀምጣል ልጅን መከልከል ግን ሚችሉት ልጆቻቸውን ተከታትለው ሰራተኛም ባያምኑ ሌላ ሰውን ባያምኑ ተቆጣጥረው ቢያሳድጉ ባልየው የባልየው እንትን እንኳ ትንሽ የተወሰነ በቂ ማስተዳደር የሚችል ከሆነ እናትየዋ ቤት ቁጭ ብላ ልጆቿ ማሳደግ ብትችል። ምክንያቱም እያየ ነው እየደረሰብን ያለው በጣም ከባድ ስለሆነ እና ያስዳረጋል። በጣም ጎረቤት ምናምን ስንል በጣም ብዙ መልካም ጎረቤቶች አሉ። የጎረቤቶቻቸው ልጆች እንደራሳቸው ልጆች ተንከባከው የሚያሳድጉ በነገራችን ላይ የእነሱ ሞራል ሊነካም አንፈልግም። ያ ማለት ግን ሁሉም ደግሞ እንደዛ ናቸው ማለት ልክ አሁን በጣም ምርጥ እናት ምርጥ አባቶች እንዳሉ 99% እንደዛ እንደሆኑ ሁሉ 1% ቢሆን አይደል ልጆቹ የሚበድ ልጆቹ የሚያሰቃይባት አይጠፋም። ልጆቿን የሚበድ ልጆቹ የሚያሰቃይነት አይጠፋም። እና ያ ማለት ግን የሌሎቹን ነገር እንዲረካው አይደለም ግን አለ። ይሄ እውነታ ነው ፖይንተው፣ ያው ይሄ እውነት ነው። ልጆች በጣም ጥንቃቄ ያስፈልጋቸዋል። ልጆቻችንን ስናሳድግ በቃ በጣም ልንጠነቀቅላቸው ይገባል። ልናያቸው፣ አጠገባቸው ልንሆን ይገባል በብዙ መልኩ ማለት ነው። አለበለዚያ እንደዚህ አይነት ውጤቶችን ልናይ ስለምንችል ነው ምናልባት። አዎ እኔ አንዴ በቁሜ ሞትኩ ሰው ነኝ። በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም አሁን። በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርቼ ሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳ አተኛም። ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮብኛል እና ሰው በቃ አንቺ እንደዚህ አትረሺውም። ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግር የሚችል እና ይቺ የእህታችን ሐዘን በየቤታችን ለወለድን ሐዘን ነው የሚሆነው። የእውነቴን ነው። የዚች እህታችን ሐዘን ለሁላችንም ሐዘን ሊሆን ይገባል ውዶቼ። ለእሷ ብቻ ሐዘን አይደለም፣ የመላው ኢትዮጵያዊ ሐዘን ነው። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማታቀን ልጅን ድንገት ነው ያጣዋት። ያውም በጊዜን አይደለም፣ በአሰቃቂ ሁኔታ። ምንም በደል የሌለባት፣ ምንም ኃጢአት የሌለባት። ማሰብ ያለብን ሰው ልጅ ሲሞት በእግዚአብሔር ሞት ምንም አይደለም። እግዚአብሔር ይፈጥራልን አዲስ እንደ ህፃን ይፈጥረናል። ጊዜያችን ሲበቃ ሰዓታችን ሲያልቅ ደግሞ እንሞታለን። ይሄ ተፈጥሮ ነው፣ የእግዚአብሔር ስራ ነው። እንደዚህ አይነት ግፍ ግን እንደዚህ አይነት ግፍ ፍርድ ማግኘት አለበት። የሰው ልጅ ይሄንን አይነት ግፍ እየሰራ በዚች ምድር ላይ መኖር በፍርድ ላይ መቅረብ አለበት ውዶቼ።
ለፍርድ ፍትህ መገኘት አለበት። ያጠዋትና የኢትዮጵያ አምላክ ይፍረድ። እኔ ብቻ ለብዬ ነው ማስበው። የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የሚፈልገው። ና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ የማትፈርድስ ሀገራችን የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የኛ አንባ ይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እኛን ይግደሉ። ህጻናት ምን በደል ኑሯቸው ምን ኃጢአት ኑሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። የዚች ልጅ ሞት፣ የዚች ልጅ ግፍ በዚህ ይብቃ። ለሌላው ህጻናት፣ ለሌላዎቹ ሴቶች መደፈር ፍትህ በዚች ልጅ ምክንያት ትልቅ ፍርድ እንዲኖር መንግስታችንን በትህትና እንጠይቃለን። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮች በጣም በርካታ ተሸፍነዋሉ። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የእኔ ልጅ ብቻ አይደለችም እያለው ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና አንዷን ቀብር ያለው ሱቅ ተልካ መጣ ሽጉጡ ላይ የተገኘች ተብሎ ብሃ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው እና በኋላ ሂስትሪ ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ። አልለቀሁም እንጂ እሱ ተጠርጥሯል ነበር አሉ እዛ ቤት የእህቱ ቤት ነው ተከራይቶ የሚኖሩት እነዛ ሰው። እየሰማችሁ ነው፣ እየሰማችሁ ነው የስንት ሰው ደም እንዳለበት፣ ይሄ ሰው የስንት ሰው ግፍ እንዳለበት። ምናልባት እቺ ህፃን ልጅ ሄቨን ምናልባት የሌላውንም ፍርድ ልታጋልጥ ይሆናል። ምክንያት አድርጎ እሷ ላይ እግዚአብሔር ይህን ሁሉ ግፍ የፈጸመው ይህን ሁሉ ግፍ ያደረገው ሊጋለጥ ለሌሎች ደግሞ መዳኛ ሊሆን ይችላልና ይህንን አዳምጡ። ደሃ ናቸው፣ መክሰስ አይችሉም፣ የሚከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣም እና ማለት የምፈልገው ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ። ምናልባት ተስፋ ቆርጫለሁ አልሽ። ምናልባት ይህ ቃል ላይ አጽናናሽ ይችል ይሆናል። እኔ በጣም ይችል ይሆናል። ግን አንድ ነገር መሳት ይለሽ ከባድ ነው በጣም። ምንም ቢሆን ልመልስልህ አይችልም። እኔ ዝኖርላት ለእሷ ነበረ ቤት ለመሄድ በጣም መጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም ማይ ብላ ለፍታግኝ አሁን ክረምት ላይ ስመጣ እኔ በሩ ከፈት አድርጌ እገባለሁ እና ትወድቃለች። ይምን ደስ ስለ ማየ ብዬ ለማገር እኔ ደምችራ ከዚህ በላይ ደስታ ብላለ እናት ነሽ፣ ልጅ ልትወልጅ ያስበሻል። ይሄ ለአንቺ መልእክት ነው። ይሄ ለአንቺና ለእኔ ነው መልእክቱ። አዳምጡ። በቁሜ ነው የተቀበልኩት። ልጄ አርፋለች፣ ቀብሬያት እንኳ መሆን አልችልም። እስቲ ነዋር ትመጣለች የሚል ነው ጥሬ ያለውን ከባድ ነው በጣም ወልዳ ተረታሁት። ምናለ መሰለሽ አሁን አንድ ነገር ማድረግ እንዳለብሽ እኔ ይሰማኛል። እንደ ወንድም ነው ይሄን የምነግርሽ። ቅድም እንዳልኩሽ ነው፣ ምናልባት ይሄ ነገር ላያጽናናሽ። ውዶቼ መቼ ነው ግፍ የሚቆመው? እኛ እንደ ሰው ብለን ካልወጣት፣ ፍትህ ብለን ካልወጣት መቼ ነው ግፍ የሚቆመው? አይቆምም፣ ይቀጥላል። ነገ አንቺ ቤት እንደማይገባ፣ ነገ እኔ ቤት እንደማይገባ፣ አንተ ቤት እንደማይገባ በምን ታውቃለህ? ነገ የሁላችንን በር ያንኳኳል። ይችላል ልጅሽ ላይ መልስልሽ ይችላል። የተሰበረው ልብሽንም ላይ ጠግነው ይችል ይሆናል። ግን አሁን ያንቺን እንክብካቤ፣ ያንቺን ቁጥጥር፣ ያንቺን እገዛ፣ ያንቺን ድጋፍ ደግሞ በበለጠ የምትሻ ልጅ አለች አይደል? አለች አይደል? እሷን ለእሷ መኖር አለብሽ። እኔ እንደዛ ነው አሁን የሚሰማኝ።
የግድ ስለሆነ ማለት ነው። ለእሷ መኖር አለብሽ። ምክንያቱም ልብሽ ተሰብሯል ወይ? አዎ ተሰብሯል። ተስፋ ቆርጠሻል ወይ? አዎ ተስፋ ቆርጠሻል። ታመሻል ወይ? አዎ ታመሻል። አዝነሻል ወይ? አዎ አዝነሻል። ግን ሌላ ተጨማሪ ሀዘን ወደ ቤትሽ እንዲመጣ ደግሞ መንገድ መሄድ የለብሽም። ለልጅሽ ለቀረችዋ ልጅሽ ደግሞ መኖር አለብሽ አይደል? ይህንን ለሁላችንም ትምህርት ነው። ይቺ ቀን ይቺ ዛሬ ቀን ለሁላችን ተነሱ፣ ንቁ፣ ዌክአፕ፣ አቤት በሉ፣ ፍትህ በሉ ብለው እግዚአብሔርም እንድንጮህ እግዚአብሔርም ይሄንን እንድንገጽስ ይቺ ቀን ለሁላችንም አስተማሪ ቀን ናት። እሷን መጠበቅ አለብሽ አይደል? እሷን መንከባከብ መቻል አለብሽ። ነገ ትልቋ ላይ የደረሰው ትንሿ ላይ እንዲደርስ አትፈልጊም አይደል? ስለዚህ ለእሱ አንቺ መኖር መቻል አለብሽ። አንቺ ስትኖሪ፣ አንቺ ራስሽን ስትጠብቂ ነው መኖር የምትችይው። ምናልባት እንግዲህ በእምነትም ሁላችንም አይደለ ከአምላክሽ ጋር አውሪ፣ ተነጋገሪ ውዶቼ። ይህንን ነገር ደግሞ ስናደርግ እግዚአብሔርን እየለመንን እግዚአብሔርን እየጸለይን እግዚአብሔርም እንደዚህ አይነት ክፉ አጋንንት ያለባቸውን ሰዎች ክፉ መንፈስ ያለባቸውን ሰዎች እንዲያርቅልን እግዚአብሔርም ደግሞ እንዲገስጽልን በጸሎትም እንዲሁም ደግሞ በፍርድም መጠየቅ አለብን። በፍርድም አቤት ማለት አለብን። ሁላችን በአንድነት መንግስትን ለሚመለከተው ክፍል አቤት ብለን እግዚኦ ማለት አለብን። ያለበለዚያ ነገ አንቺ ቤት የሚያንኳኳ እችነታችንን እኛ ልንክሳትም የምንችለው የዛ የሰው በህይወቷ እያለች ፍርዱን ሲያገኝ ይቺ ሰው ልጇን ምንም ብታጣ የዛን ሰውዬ ፍርድ አትሊስት ልቧን ሊያጸናናው ይችላል። ፍርድ ማግኘት አለበት። እርምጃው ውሳኔ ፍርድ ማግኘቱ በራሱ በጣም ብዙ ሰዎች ፍትህ የሚጠይቁ ስላሉ ፍትህ ተጓደለብን እያሉ የሚሉ ሰዎችም ስላሉ ይሄ ደግሞ ለሌሎችም እንዲሁ ፍትህ አጥተው እስከ ዛሬ እየጮሁ በደል ደርሶባቸው ስቃይ ደርሶባቸው ልጆቻቸው በእንደዚህ መንገድ አልፈው ፍትህ ላጡ ሰዎች ራሱ መንገድ ይሆናል። ፍትህ ላጡ ሰዎች ራሱ ፍትህ የሚያገኙበት ዘመን ሊሆን ይችላል። የዚች ልጅ ፌቨን ምክንያት አድርጎ የብዙዎችን ደም የብዙዎችን እንባ ሊያብስ ይሆናል። ልጆች አንሷል የተፈረደው ፍርድም እያሉ የሚሉ በጣም በርካታ ቤተሰቦች ይኖራሉ። የተለያየ ጉዳይ ወደ ፍርድ ቤት ይዘው በመሄድ ማለት ነው። እና እንግዲህ ፍትህ ማግኘትሽ በራሱ አንድ ከደፈር በኋላ ማፍኖ አንቆ በአሰቃቂ ሁኔታ ነው የገጠማት እና ድርጊቱ ከባድ ነው ልጆቼ። ድሮ የምንሰማው ደፈረ፣ ተደፈረች፣ ህፃን ልጅ ተደፈረ ወይ ወንድም ደግሞ ተደፈረ ነው የምንሰማው። ያሁኑ ደግሞ ለየት ብሎ ተሻሽሎ ነው የመጣው። በጉሮሮ አፈር ሞልቶ በጉሮሯን በአፈር ሞልቶ እንግዲህ መደፈር ማለት እና 25 ዓመት በቂ አይደለም። ይግባኝ ብለን እናስወጣለን ነው ምንድን እኛ ይግባኝ አላልንም። እነሱ ይግባኝ ብለው ክርክር ላይ ነኝ እየሄድኩ ያሁን ነፃ ይወጣን በሚል ከእንደገና ድጋሚ ግርማ ምስክር ይመስክር ተብሎ ከእንደገና ደግሞ አሁን ሐኪሞች ሁለቱ ሐኪሞች ከእንደገና ምስክር ሰጡ። አሁን በሰጣሰ ነበር አሁን ለውሳኔ ደግሞ ጥቅምት የት ነው ጉዳዩ ይታያሉ። እንዳልኩ በጣም ብዙ ነደር ነበር። አሁን ከሁለት ዓመት በኋላ አሁን ኤክስ ያደርጋል እና እነሱም አሁን ወደ ጽዳት ያስገቡን ባ እጀታችን እንግዲህ አስቡት። ለሁለት ዓመት ይህንን ሀዘኗን አፍና አይዞሽ የሚላት ፍርዱ ትክክል አይደለም ብሎ እንኳን አብሯት የሚያግዛት ወገን አላገኘ። ይሄ ራሱ እንግዲህ እግዚአብሔር ቆጥሮላት ጸሎቷን ሰምቶላት ይቺ ቀን ዛሬ መታለች። ሁላችን ህዝብ ጆሮ ገብቶ ይሄ ፍርድ እንዲቀየር ይሄ ፍርድ ትክክለኛ ፍርድ አለመሆኑን አቤት እንድንል ሁላችንም ይመለከተናልና ወገኖቼ አቤት እንበል፣ አቤት እንበል። ፍርዱ በቂ አይደለም፣ ሌላ ፍርድ እንዲሁም ደግሞ ለወደፊቱም እንደዚህ አይነት ሁኔታ ላይ ለሚገኙ ሰዎች የተሻለ ፍርድ ቅጣት፣ እንዲሁም ደግሞ ለሚዘርፉ ለሚሰርቁም ራሱ ሌላ የተሻሽሎ ህጉ ቅጣት ቢጨመር የኢትዮጵያ ፍርድ በተሻለው መጠን እንዲሻሻልልን
እንዲሻሻልልን ፍርድ እንዲሻሻልልን በትህትና ነው የምንጠይቀው። በትህትና እኔ በቤተሰቦቼ ስም በተከታዮቼ ስም ለዚች ልጅ ፍትህ እጠይቃለሁ። እችሁም ፍትህ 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 እያላችሁ በሀሳብም በኮመንትም ፍትህ እያላችሁ ጻፉ፣ ፍትህ እያላችሁ ጻፉ። እናት ነኝ፣ አባት ነኝ፣ ወንድም ነኝ፣ እህት ነኝ የምትይ ሁሉ ፍትህ እያልሽ ጻፊ። እወልዳለሁ ወደፊት ወደፊት እወልዳለሁ የምትል አባት፣ እወልዳለሁ የምትይ እናት በሙሉ ወጣቶች የምትይ ወደፊት መውለድሽ አይቀርም። ለዚች ልጅ ፍትህ ያስፈልጋል። ፍትህ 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 እያላችሁ በኮመንት ጻፉ። እንዲሁም ደግሞ በሚመለከተው ለሚመለከታቸው ሰዎች አቅም ያላቸው ሰዎች ደግሞ እንዲሁም እየሄዳችሁ ፍርድ ቤትም ቢሆን በሚመለከተው ቦታ ላይ ሄዳችሁ ድምፅ ሁኑ። እኔም እንግዲህ ለዛ ነው ባለኝ አቅም ባለኝ ማስ ሚዲያ ድምፄን ላሰማ የተነሳው። ምክንያቱም ቤት ውስጥ ቁጭ ብዬ ባለቅስ ዋጋ የለም። ድምፅ ለው ሲሆን ግን አንድ ድምፅ ቀላል ነገር አይደለም እና ፍትህ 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 እያላችሁ ጻፉ። ደግሞ ሼር አድርጉት፣ ሼር አድርጉት፣ እንደገና ላይክ ላይክ አድርጉት ለሌሎችም እንዲደርስ። ሁላችን በያለንበት ለዚች ልጅ ድምፅ እንሆንላለሁኝ። በተረፈ